ጣፋጭ ህይወት ወይስ ሞት? በተለያዩ ሱፐርማርኬቶች ውስጥ ለአይን በሚስብ ሁኔታ ታሽገው የሚቀርቡልን የምግብ ምርቶች ከፍተኛ የስኳር ይዘት ያላቸው ሲሆን በተለይ አንዳንድ ምርቶች 28 ግራም ወይም 70 ማንኪያ የሚደርስ የስኳር መጠን ይዘት እንዳላቸው መታዘብ ይቻላል። The food industry has been upping and upping the dose over the past century, and in particular in the past 30 years, and they found that when they did that, we bought more. So this is their juggernaut, this is how they're making money, and they don't want to stop, and they won't stop until they are remanded to stop. The question is, who's going to remand them? That's a question for debate. ካትሪን ሪች ግን ከዚህ በተቃራኒ መንግስት ግለሰቦች በሚወስኑት የግል ምርጫቸው ላይ ጣልቃ እየገባ መወሰን እንደማይኖርበትና ሰዎች ራሳቸው ለጤናቸው የሚጠቅማቸውንና የሚጎዳቸውን ለይተው መምረጥና መወሰን እንደሚችሉና የምርጫ ነፃነታቸው ሊከበርላቸው እንደሚገባም አጥብቃ ትከራከራለች። The government can't decide what you want to put in your supermarket trolley. And I don't want to live in a country where the government has that kind of control. በዓለም አቀፍ ደረጃ ለሚታየው ከመጠን ላለፈ ውፍረት ዋነኛ መንስኤ እንደሆነ የሚገለጸው በምግባችን ውስጥ የሚገኘው የስኳር መጠን ሲሆን ከዚህ ጋር ተያይዞ ለሚከሰቱት የጤና እክሎችም መነሻ እንደሚሆን ተመልክቷል። ለምሳሌ ትራይግሊሰራይድ የተሰኘው የበሽታ ሁኔታ በምግብ ውስጥ በሚገኝ ከፍተኛ የስኳር መጠን የሚከሰትና ደማችን ከተለመደው መጠን ባለፈ ሁኔታ እንዲወፍር የሚያደርግና በዚህም የተነሳ የደም መርጋት ችግርን ሊያስከትል የሚችል ሲሆን ይህም ደግሞ ለልብ በሽታ የሚኖረውን ተጋላጭነት ከፍ ያደርገዋል። ፕሮፌሰር ሮበርት ላስቲግ ግን ያለ መንግስት ጣልቃ ገብነትና የቁጥጥር ስርዓት የምግብ አምራች ድርጅቶች ትርፍ ከማጋበስ ጥረታቸው ተቆጥበው በራሳቸው ተነሳሽነት የማህበረሰቡን ጤና ሊጎዱ የሚችሉ የምግብ ይዘቶችን ለገበያ ከማቅረብ ይቆጠባሉ ብለው እንደማይጠብቁ ይናገራሉ። And I'm not against the food industry making money. I am against the food industry making money by selling things that hurt people. ጣፋጭ ህይወት ወይስ ሞት? ፕሮፌሰር ሮበርት ላስቲግ ሲጋራ ከማጨስ ጋር የሚያነጻጽሩትና መርዝ ብለው የሚገልጹት ስኳር በፋብሪካ ተቀነባብረው በሚቀርቡት የምግብ ምርቶች ውስጥ ሁሉ የሚጨመር መሆኑ እጅግ አሳሳቢ እንደሆነ ይናገራሉ። ይህ የስኳር መጠን ደግሞ በጉበት ውስጥ የሚከማቸውን የስብ ይዘት የሚጨምርና ሰውነታችን የተገነቡባቸውን ሴሎች በፍጥነት እንዲያረጁ የሚያደርጉ ከመሆኑም ባሻገር ተገቢውን የአእምሮ ተግባር በማዛባት የምንመገበውን የምግብ መጠን በትክክል መቆጣጠርና መወሰን እንዳንችል ያደርገናል። There are three things that sugar does that these other foodstuffs don't. Liver fat, cell aging,
interfering with your brain's functioning to regulate how much to eat. That makes it toxic. ይህም ደግሞ በምግብ አምራች ድርጅቶች አማካኝነት በታቀደና በተጠና መልኩ በርካታ ሚሊዮን ዶላሮች በሚፈሱበት የማስታወቂያ ዘመቻ በመታገዝ የሚከናወን መሆኑ አደጋውን ለመቆጣጠርና ለመቀነስ የሚደረገውን ጥረት አዳጋጅ አድርጎታል። 65 በመቶ የሚሆኑት አዋቂ ሰዎችና ወደ 33 በመቶ የሚጠጉ ታዳጊ ህፃናት ከቁመናቸው ጋር ላልተመጣጠነና ከመጠን ላለፈ ከፍተኛ ውፍረት ተጋላጭ መሆናቸው ደግሞ የችግሩ አሳሳቢነት በቀላሉ የሚታለፍ አለመሆኑን ያመለክታል። ሰውነታችን የሚፈልገው የስኳር መጠን በጣም ዝቅተኛ እንደሆነ የሚገልጹት ፕሮፌሰር ላስቲክ በጉበታችን አማካኝነት በምግብ የመፈጨት ስርዓት ውስጥ በተገቢው መንገድ ሊስተናገድ የሚችለው የስኳር መጠን ደግሞ በጣም የተገደበ መሆኑን ይናገራሉ። በተለያዩ ሱፐርማርኬቶች ውስጥ ለአይን በሚስብ ሁኔታ ታሽገው የሚቀርቡልን የምግብ ምርቶች ከፍተኛ የስኳር ይዘት ያላቸው ሲሆን በተለይ አንዳንድ ምርቶች 28 ግራም ወይም 70 ማንኪያ የሚደርስ የስኳር መጠን ይዘት እንዳላቸው መታዘብ ይቻላል። በፋብሪካ ተቀነባብሮና ታሽጎ ለገበያ የሚቀርበው የቲማቲም ስልስ እንኳን ከአንድ ማንኪያ በላይ የሚሆን የስኳር መጠን ያለው ሲሆን የማዮኔዝ ምርትም እንደዚሁ አንድ ማንኪያ ከግማሽ የሚሆን የስኳር ይዘት እንዳለው ተመልክቷል። የለስላሳ መጠጦችም እንዲሁ ከፍተኛ የስኳር መጠን ያላቸው ሲሆን ታሽገው ለገበያ የሚቀርቡት የፍራፍሬ ጭማቂዎችም እንኳን በተፈጥሮ ከሚኖራቸው የስኳር ይዘት የላቀ የስኳር መጠን እንዲኖራቸው የሚደረግ መሆኑ ተመልክቷል። በምግብ ምርቶች ውስጥ ስኳር በብዛት ጥቅም ላይ የሚውልበት ምክንያት ርካሽ በመሆኑና የሌሎችን የምግብ ይዘቶች የዋጋ መጠን ለማካካስ የሚያግዝ በመሆኑ ሲሆን በተለይ ዋጋቸው ከፍ ያለ የምግብ ግብዓት ያላቸው ምርቶች ውስጥ የሚጨመረው የስኳር መጠን እንዲሁ በጣም ከፍ ያለ እንደሚሆን በዘርፉ የተሰማሩት ባለሙያዎች ይገልጻሉ። Why is sugar in everything? I get why it's in ice creams and cakes. It's cheap, so often it's used to rebalance the cost of a product. For example, a dressing. And it was an oil-based dressing, and you take some of the oil out because that's an expensive ingredient and bump up the sugar. So we're looking for the cheaper products, and to make the cheaper products, you've got to put in more sugar to reach that cheap price. The marketers have a view that the consumers won't go beyond a certain price point. How do you decide how much sugar to put in? በመሆኑም የምግብ አምራች ድርጅቶች የሽያጭ መጠናቸውን ለመጨመርና የሚያጋብሱትን ትርፍ ከፍ ለማድረግ በምርቶቻቸው ውስጥ የሚጨምሩት የስኳር መጠን ከጊዜ ወደ ጊዜ ይበልጥ እየጨመረ መምጣቱንና ይህንን አካሄድ ለማስቆም ደግሞ መወሰድ የሚኖርበትን ተገቢ ውሳኔና እርምጃ ተግባራዊ የሚያደርግ ህጋዊ አካል መኖር እንደሚያስፈልግ ፕሮፌሰር ሮበርት ላስቲክ ያሳስባሉ። The food industry has been upping and upping the dose over the past century, and in particular in the past 30 years, and they found that when they did that, we bought more. So this is their juggernaut, this is how they're making money, and they don't want to stop, and they won't stop until they are remanded to stop. The question is, who's going to remand them? That's a question for debate.
አዋቂ ሰዎች በአመት ውስጥ የሚመገቡት የስኳር መጠን 50 ኪሎ ግራም እንደሚደርስ የሚያሳዩ ጥናቶች ሲኖሩ ይህም ማለት በየቀኑ ከ32 ማንኪያ የሚበልጥ የስኳር መጠን እንደሆነና ይህም በዓለም የጤና ድርጅት ከተቀመጠው መጠን በእጅጉ የላቀ ሆኖ ተገኝቷል። ለጤናማ ህይወት ጉዳት የማያስከትል እንደሆነ የሚመከረው የስኳር መጠን ለአዋቂ ወንዶች እስከ 9 ማንኪያ፣ ለአዋቂ ሴቶች ከ6 ማንኪያ ያልዘለለ እንዲሁም ደግሞ ለህፃናት ከ4 ማንኪያ የማይበልጥ መሆን እንደሚገባው የዓለም የጤና ድርጅት ያስቀመጠው መመሪያ ያመለክታል። በምግብ ውስጥ ስለሚገኝ የስኳር መጠን ስናወራ ምግቦችን ለማጣፈጥ ታስቦ የሚጨመረውን የስኳር አይነት ብቻ ሳይሆን እንደ ዳቦ እና ኬክ በመሳሰሉትና በካርቦሃይድሬት የምግብ ይዘታቸው የበለጸጉትን የምግብ አይነቶችም ይጨምራል። በእነዚህ የምግብ አይነቶች ውስጥ የሚገኘው የካርቦሃይድሬት ንጥረ ነገር በምግብ መፈጨት ስርዓት ሂደት ውስጥ በቀላሉ ወደ ስኳር ተቀይሮ ከደማችን ጋር መዋሃድ የሚችል መሆኑ ሊታወቅ ይገባል። አንጄላ የተባለችው ቆንጆ ወጣት በስኳርና በካርቦሃይድሬት ይዘታቸው የበለጸጉ ጣፋጭ ነገሮችን መመገብ በጣም እንደምትወድና በስራዋ ባህሪም የተነሳ ብዙውን ጊዜ ከቤት ውጭ የሚዘጋጁ ምግቦችን እየገዛች የምትጠቀም መሆኗን ትገልጻለች። ምግብ ከማዘጋጀትና የተመገበችበትን ዕቃዎች ከማጠብ የሚገላግላትና በዋጋውም ርካሽ የሆነ ምግብ ማግኘት የምትችለው ደግሞ እንደ KFC፣ በርገር ኪንግ፣ ማክዶናልድ ያሉት ፈጣን ምግብ አዘጋጅተው የሚያቀርቡ ካፍቴሪያዎች ጋር አዘውትራ በመሄድ ነው። Carbs and sugar is essentially my entire diet. So because I'm not very domesticated, I chose the working life. I usually have takeaways 3 times a day. So 3 times a day you would have takeaways? Yeah. Where can I go that I don't have to cook, that I don't have to do dishes, that doesn't cost me that much? KFC, Burger King, McDonald's. አልኮል መጠጦችን የማታዘውትር እንደሆነና እንደ አደንዛዥ እጽ ካሉ አደገኛ ነገሮችም የራቀች በመሆኑ እንዲሁም ደግሞ አዘውትራም የሰውነት እንቅስቃሴ የምታደርግ በመሆኑ የአመጋገብ ምርጫዋ በጤናዋ ላይ ሊያስከትል የሚችለው ውጤት እምብዛም የሚያሳስባት አልሆነም። ከግማሽ ሚሊዮን በላይ የሚደርሱትና በዲያቤቲስ ወይም የስኳር በሽታ ከተያዙ ሰዎች ተርታ ልትቀላቀል የምትችልበት እድል ሊኖራት እንደሚችልም አስበው አታውቅም። ይህ ደግሞ በወጣትነት ላይ የሚገኙና በግልጽ ጎልቶ የሚታይ የጤና ችግር የሌለባቸው ሰዎች ላይ ጭምር የሚንጸባረቅ አሳሳች በራስ የመተማመን ስሜት ነው። Now, at the risk of sounding like the crazy girl on the street that comes up and accosts you about your sugar use, do you ever think of yourself as perhaps being a bit of a sugar addict? I want to say no, but I think it's pretty obvious. Yeah, definitely. I don't know. I think I don't drink. I've never been drunk. I don't smoke. I've never done drugs or anything like that. And I think I'm allowed to have one thing that I'm kind of hopelessly addicted to, I guess. Yeah, and sugar's it for me. በኒውዚላንድ ደቡባዊ የኦክላንድ ግዛት ውስጥ በሚገኘው ሚድልሞር በተሰኘው ሆስፒታል ውስጥ ብቻ 580 የሚደርሱ በሽተኞች በማሽን በመታገዝ የሚከናወነውን የኩላሊት እጥበት የሚያስፈልገውን የሕክምና ክትትል በየጊዜው ያደርጋሉ። ይህ የሕክምና አገልግሎት ደግሞ በጣም ከፍተኛ ወጪ የሚጠይቅ በመሆኑ ለአንድ ታካሚ በአመት ውስጥ የሚያስፈልገው ወጪ ከ50 እስከ $100,000 ማለትም $5 ሚሊዮን የሚደርስ መሆኑን
በዚሁ ሆስፒታል ውስጥ የዲያቤቲስ ሕክምና ክፍል ኃላፊ የሆኑት ዶክተር ብሬንዳን ኦልዎከር ይገልጻሉ። እነዚህ በሽተኞች ደግሞ የዲያቤቲስ ታካሚዎች ከሆኑ ተያያዥ ለሆኑ ተጨማሪ የሕክምና አገልግሎቶች የሚያወጡት ወጪ ከዚህም በላይ እንደሚሆንና የእነዚህን ታካሚዎች ሁኔታ በጣም አስቸጋሪ የሚያደርገው ደግሞ በሆስፒታል ውስጥ በመቆየት ማድረግ የሚገባቸውን የጤና ክትትል ለማካሄድ ከመደበኛ ስራቸው ሙሉ ለሙሉ ተገልለው የሚቆዩ መሆኑ ነው። በእነዚህ ታካሚዎች ላይ ከሚደርሰው ቀጥተኛ የሆነ የኢኮኖሚ ጫና በተጨማሪም ይህንን የሕክምና አገልግሎት ተደራሽ ለማድረግ የሚውለው የገንዘብ መጠን ደግሞ በሀገር ደረጃ ባለው የጤና አገልግሎት አሰጣጥ ላይ የሚያሳድረው ተጽዕኖ በቀላሉ የሚገመት አይደለም። ሰዎች በሚመገቡት ምግብ ውስጥ በሚገኘው የስኳርና የካርቦሃይድሬት ይዘትና በዲያቤቲስ በሽታ መካከል ቀጥተኛ ግንኙነት እንዳለ ዶክተር ዎከር ይገልጻሉ። ይህንንም የጤና እክል አስቀድሞ መከላከል የሚቻልበት ቀላሉ አማራጭ ደግሞ በምግብ ውስጥ የሚገኘውን የስኳር መጠን መቀነስና በተለይም ደግሞ በጣም ጣፋጭነት ያላቸውን ለስላሳ መጠጦች ሙሉ ለሙሉ ማስወገድ መሆኑን ይመክራሉ። Oh, there's a very clear link between sugar consumption and carbohydrate consumption and diabetes at a population level. The simplest of those really is to reduce sugar intake, and the simplest to identify that adds no other nutritional value would be to reduce the consumption of sugary beverages. በሆስፒታል ውስጥ የሕክምና ክትትል በማድረግ ላይ ከሚገኙት መካከል አንዱ የዲያቤቲስ ህመም ተጠቂ ሲሆን በዚህም የተነሳ የአንድ እግሩ አውራጣት እስከ መቆረጥ የደረሰበት ሁኔታ ተከስቷል። ከዚህም በተጨማሪ የእይታ ችግር ያለበት ሲሆን የኩላሊትና ከነርቭ ጋር የተያያዙ ሌሎችም የጤና ችግሮችም ተጠቂ ሆኗል። ለዚህም ሁኔታ መነሻ የሆነው ደግሞ ቀደም ሲል በርካታ የስኳር መጠን ያላቸውን የምግብ አይነቶች በብዛት መመገቡ እንደሆነ በሽተኛው ራሱ ይመሰክራል። What do you think caused your diabetes? Well, in fact, I was taking too much sugar. That's what it happened to me. ሌላኛዋ የዲያቤቲስ በሽተኛ የሆነችው የ53 ዓመቷ ታካሚ ለ20 ዓመታት ከዚህ በሽታ ጋር ስትታገል የኖረች ሲሆን እናቷም እንደዚሁ የዚህ በሽታ ተጠቂ እንደነበረች ታስታውሳለች። አሁን በምትገኝበት ሆስፒታል ውስጥ በየሳምንቱ ለ3 ቀናት የኩላሊት እጥበት ሕክምና የሚደረግላት ሲሆን ይህም ሂደት በእያንዳንዱ ቀን 4 ሰዓት የሚፈጅ መሆኑን ትገልጻለች። አሁን ላለችበት የጤና ሁኔታ ያደረሳት በብዛት ስትመገባቸው የነበሩት ከፍተኛ የስኳር መጠን ያላቸው ምግቦች ሲሆኑ ለምሳሌ 1 ደርዘን የሚደርስ ዶናት በቀን ውስጥ የምትመገብበት ሁኔታ እንደነበረ ታስታውሳለች። ከዚያም በተጨማሪ ቸኮሌት፣ ሎሊፖፕን የመሳሰሉ ጣፋጭ ከረሜላዎችንና እንዲሁም ደግሞ በምትጠጣው ሻይ ውስጥ 4 ማንኪያ የሚደርስ ስኳር በመጨመር እያጣፈጠች በብዛት የምትጠቀም የነበረ መሆኑን ትገልጻለች። My diet, eating all these sugary things that I shouldn't have been. Mm-hmm. What sort of things were they thinking about just in any day? I was eating a dozen apple donuts. Truly. And eating chocolates and lollies and, you know, heaps of sugar in my cup of tea and How many teaspoons? Teaspoons of sugar, I'd have about 4.
በዓለም አቀፍ ደረጃ ለሚታየው ከመጠን ላለፈ ውፍረት ዋነኛ መንስኤ እንደሆነ የሚገለጸው በምግባችን ውስጥ የሚገኘው የስኳር መጠን ሲሆን ከዚህ ጋር ተያይዞ ለሚከሰቱት የጤና እክሎችም መነሻ እንደሚሆን ተመልክቷል። ለምሳሌ ትራይግሊሰራይድ የተሰኘው የበሽታ ሁኔታ በምግብ ውስጥ በሚገኝ ከፍተኛ የስኳር መጠን የሚከሰትና ደማችን ከተለመደው መጠን ባለፈ ሁኔታ እንዲወፍር የሚያደርግና በዚህም የተነሳ የደም መርጋት ችግርን ሊያስከትል የሚችል ሲሆን ይህም ደግሞ ለልብ በሽታ የሚኖረውን ተጋላጭነት ከፍ ያደርገዋል። ቀደም ሲል ለእነዚህ መሰል በሽታዎች መንስኤ እንደሆነ የሚገለጸው ፋት ወይም የስብ መጠን ሲሆን ይህም ዝቅተኛ የስብ መጠን ባላቸው የምግብ አይነቶች እየተተካ ቢሆንም በምግቦች ውስጥ የሚገኘው የስኳር ይዘት ግን ከመቀነስ ይልቅ እየጨመረ በመምጣቱ የበሽታዎቹ ስርጭት የመቀነስ አዝማሚያ አላሳየም። የለስላሳ መጠጦችና የፍራፍሬ ጭማቂዎችን አዘውትሮ መጠቀም ሕፃናት ጥርሳቸው እንዲበላሽ የሚያደርግ በመሆኑ በዚህ የተነሳ የተበላሹ ጥርሶቻቸውን ማስነቀል የሚኖርባቸው ታዳጊዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህ መልኩ ከአንድ በላይ የሚሆኑ ጥርሶቻቸውን የሚያጡ ታዳጊዎች አመጋገባቸው ላይ ተጽዕኖ የሚያሳድርባቸው ከመሆኑም ባሻገር በሌሎች ዘንድ የሚኖራቸውን እይታና ተቀባይነት ስለሚቀንስባቸው በማህበራዊ ተሳትፏቸው ላይ የሚያሳድረው ጫና በቀላሉ የሚታይ አይሆንም። Well, she's going to have eating problems, she's going to have aesthetic problems, socialising problems, and also, unfortunately, she's going to have major orthodontic issues, which is going to involve complex orthodontic treatment later down to try and move the teeth around. We heard from the parents that they admitted that they had a diet high in sugary drinks, and we know that sugary drinks is the number one source of sugar in the New Zealand diet for children. ይህን በሕፃናት ላይ የሚከሰተውን የጥርስ መበላሸት የሚያስከትለው የለስላሳና ጣፋጭ መጠጦችን አዘውትሮ የመጠቀም ሁኔታ ሲሆን ለምሳሌ 1.5 ሊትር በሚሆን በአንድ የኮካ ኮላ ጠርሙስ ውስጥ የሚገኘው የስኳር መጠን እስከ 40 ማንኪያ የሚደርስ መሆኑን መገንዘብ ያስፈልጋል። 600 ሚሊ ሊትር መጠን ያለው የኮካ ኮላ መጠጥ ውስጥ ደግሞ 16 ማንኪያ የሚሆን የስኳር መጠን የሚኖረው ሲሆን ይህም ደግሞ ሕፃናቱ በ5 ቀን ውስጥ መውሰድ ከሚኖርባቸው የስኳር መጠን ጋር የሚስተካከል ነው። በኒውዚላንድ የምግብና የግሮሰሪ ካውንስል ዋና ሥራ አስፈጻሚ የሆነችው ካትሪን ሪች ፕሮፌሰር ላስቲክ በምግብ ምርቶች ውስጥ ባለው የስኳር ይዘት ላይ የሚያሳዩት አቋምና ትችት በጣም የተጋነነ እንደሆነ ትከራከራለች። በመሆኑም በምግብ ምርቶች ውስጥ የሚገኘው የስኳር መጠን የጤና ችግሮች ሁሉ መንስኤ ተደርጎ መቅረብ እንደሌለበትና የተባሉትን የጤና ችግሮች የሚያባብሱት ነገሮች የተለያዩ መሆናቸውንና ሰዎች መመገብ ከሚገባቸው መጠን በላይ መመገባቸው እንዲሁም ደግሞ በበቂ ደረጃ የሰውነት እንቅስቃሴ ያለማድረጋቸው መሆኑም ሊታወቅ ይገባል የሚል ምላሽ ትሰጣለች። I think Robert Lustig exaggerates the role of sugar. I think a lot of his comments are melodramatic. Some of his comments have been called hysterical. And so when you look at the comments from a number of well-respected academics in New Zealand and around the world, they'll say, look, he's raising the issue about consuming too much sugar, but to say sugar is toxic and sugar is a poison as a standalone statement is patently untrue. Nowhere in the world has a soda tax made a big difference to obesity or fat taxes made
a big difference to obesity. Because the issue is, it's not the sugar or the fat, it's everything. It's eating too much and not getting enough exercise. ከውሃ ይልቅ የለስላሳ መጠጦች ዋጋ ርካሽ መሆኑ በተለይ ህፃናትና በኢኮኖሚ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች እነዚህን ከፍተኛ የስኳር መጠን ያላቸውን መጠጦች ይበልጥ እንዲጠቀሙ የሚያደርጋቸው መሆኑን መካድ አይቻልም። በኒውዚላንድ የሜዲካል ጆርናል ላይ ታትሞ የወጣ የጥናት ጽሑፍ እንደሚያሳየውም በእነዚህ ከፍተኛ የስኳር መጠን ባላቸው መጠጦች ላይ የ20% የሚሆን የታክስ ጭማሪ ቢደረግ በሚሊዮን የሚቆጠሩ ሰዎችን ህይወት መታደግ ከመቻሉም በላይ ለጤና አገልግሎት ማስፋፊያ የሚሆን ተጨማሪ የገቢ ምንጭ ሊሆን እንደሚችል ተገልጿል። ካትሪን ሪች ግን ከዚህ በተቃራኒ መንግስት ግለሰቦች በሚወስኑት የግል ምርጫቸው ላይ ጣልቃ እየገባ መወሰን እንደማይኖርበትና ሰዎች ራሳቸው ለጤናቸው የሚጠቅማቸውንና የሚጎዳቸውን ለይተው መምረጥና መወሰን እንደሚችሉና የምርጫ ነፃነታቸው ሊከበርላቸው እንደሚገባም አጥብቃ ትከራከራለች። Part of learning to be an adult is navigating your way around all those choices, because the choices you make will have an impact on your life. The government can't make you go for a walk around the block. Completely agree. The government can't decide what you want to put in your supermarket trolley. And I don't want to live in a country where the government has that kind of control. Let's not pretend for 1 second that any marketing campaign can force you to take something off the shelf and put it into your trolley. It still comes down to personal choice and understanding how important moderate eating is. But the psychologist in me, and I can't help being one, says that they are very good at influencing our behaviour. I mean, so I guess what I'm asking is, in the context I don't know, I have a different view. I think advertising campaigns give me the information that I need as a consumer, but I'll decide what to put in my trolley. ፕሮፌሰር ሮበርት ላስቲግ ግን ያለ መንግስት ጣልቃ ገብነትና የቁጥጥር ስርዓት የምግብ አምራች ድርጅቶች ትርፍ ከማጋበስ ጥረታቸው ተቆጥበው በራሳቸው ተነሳሽነት የማህበረሰቡን ጤና ሊጎዱ የሚችሉ የምግብ ይዘቶችን ለገበያ ከማቅረብ ይቆጠባሉ ብለው እንደማይጠብቁ ይናገራሉ። ፕሮፌሰሩ እንደሚሉት እሳቸው የሚቃወሙት የምግብ አምራች ድርጅቶች ለምን ትርፋማ ይሆናሉ ብለው ሳይሆን ትርፋቸውን የሚያገኙበትና የሚያሳድጉበት መንገድ የህብረተሰቡን ጤና በሚጎዳ መልኩ መሆን የለበትም ከሚል ጠንካራ እምነት የመነጨ ነው። Ultimately, the food industry doesn't care what they sell you, as long as they sell you. As long as their profits are untouched, they'll sell you anything you want. And I'm not against the food industry making money. I am against the food industry making money by selling things that hurt people. So it has to be government level and it has to be across the board. I don't see any way around it. I don't see how government can stay out of it. Because how can the food industry work in concert without governmental leadership? የሰዎችን ባህሪ መግራትና መቀየር የሚቻለው ደግሞ በትክክለኛ የአመራር ሚና በመታገዝና የትኩረት አቅጣጫን በመወሰን እንዲሁም ደግሞ ውጤታማ የክትትል ስርዓት በመዘርጋት እንጂ ሰዎች የፈለጉትን የመምረጥ መብትና ችሎታ አላቸው በሚል እሳቤ ላይ ብቻ በመመርኮዝ እንዳልሆነ ሊሰመርበት ይገባል። ለሕፃናት ልጆቻችን ሲጋራ እንዲያጨሱና አልኮል መጠጥ እንዲጠጡ እንደማንፈቅድላቸው ሁሉ ለጤናቸው ጎጂ የሆኑትንና ከፍተኛ የስኳር ይዘት ያላቸውን መጠጦች እንዲጠቀሙ ለምን እንፈቅድላቸዋለን?
የሚለው ጥያቄም እያንዳንዳችን ልንመልሰው የሚገባን ጉዳይ መሆኑንም መዘንጋት አይኖርበትም።